መከላከያዎቹን ሳገኛቸው እባካችሁ እርዱኝ እንዲያርገዋል ምናምን ብዬ ስላቸው እነሱ በፈቃደኝነት እሺ ብለው መከተል ጀመሩ። ከዛ በኋላ ጠፉብን። ህጉን ተከትለን መበርበሪያ አውጥተን በምንበረብርበት ሰዓት ወደ 78 የሚሆኑ ባትሪዎች ናቸው የተገኙት። የላዛ ሹፌሩ ተከታትሎልኝ እሱ ነው ቀይን ያተረፈልኝ እና ለፖሊስ ጥቆማ ሰጥቶልኝ። የኢትዮጵያ ወንጀል ህግ አንቀጽ 23 ቁጥር 1 ላይ እንደተጠቀሰው ወንጀል ማለት ወንጀል የሚፈጽሙ ግለሰቦች በሰው ህይወት በንብረትና በመንግስት ላይ የሚደርስ ጉዳት ነው። የተደራጀን ወንጀል ሳይፈጸም ማክሸፍ ወይም ማስቀረት የሚቻለው ጥናት በማካሄድ ከህብረተሰቡ በሚገኝ መረጃ ያፈጻጸሙን አቅጣጫ በማስቀመጥ መከላከል ሲቻል ነው። በየትኛውም ጊዜና ቦታ ወንጀል ሊፈጸም ይችላል። በመሆኑም ወንጀልን መከላከል የሚቻለው ሁሉም ህብረተሰብ በህይወትና በንብረት ላይ የሚመጣውን ጉዳት በመገንዘብ የቅድመ መከላከል ስራን በስፋት መስራት ሲቻል ነው። በዛሬው ዝግጅታችን በየካ ክፍለ ከተማ ወረዳ 7 ልዩ ቦታው እንግሊዝ ኤምባሲ አካባቢ የመኪና ባትሪ መሸጫ ሱቅ ላይ የተፈጸመን የስርቆት ወንጀል መነሻ በማድረግ ስለ ሁኔታው የምንዳስስ ይሆናል። ስሙና ምስሉ እንዲገለጽ ያልፈለገው ግለሰብ በመሽቱ ክፍለ ጊዜ የትራንስፖርት አገልግሎት እየሰጠ ባለበት ሁኔታ የወንጀል ድርጊቱ ሲፈጸም ይመለከታል። አይቶ ማለፍ ያልፈለገው አሽከርካሪ ሁኔታውን መከታተል ጀመረ። ከሌሊቱ 10 ሰዓት ምናምን ይሆናል። ልጅቷ በርስኪ ከፈተ ሊንጠብቀኝ ምናምን ብላኝ እሷን እየጠበኩኝ እያለ በዶልፊን መኪና መጡና መጀመሪያ እንደወረዱ ዘበኛውን ነው የጣሉት። ዘበኛውን ጣሉትና ደበደቡት። ከዛ በኋላ የሆነ ሌላ ደግሞ ልጅ ወረደና በከተም ወርጠውት ከዛ ባትሪ መጫን ጀመሩ። እየጫኑ ልጅቷ አረ ጎረቤት ነው እየተዘረፈ ነው በእና ከቻልክ እስኪ ምናምን ብለን እነሱ በምስራቅ አጠቃላይ ጋር መጡና እኔ በዚህኛው ኮንዶሚኒየም ጋር ስመጣ አገኘኋቸው። እኔን ወርደው ጭራሽ ካርድ ሰጡኝ እና አንተ እየተከተልከን ነው ወይ ምናምን ምናምን ሲሉ አረ እኔ ምናምን ብዬ ስላቸው ከዛ ዝም ብለው እየሄዱ እኔም እየተከተልኳቸው የት እንደሚያስገቡ ለመሄድ ስል በመጨረሻ ካሳንቺስ ጋር ስደርስ ካሳንቺስ ጋር ልጆቹ ሌሎቹ ወረዱ ሄዱ። ተጠርጣሪዎቹ ወንጀሉን በመፈጸም ያዙትን ይዘው ጉዞ ጀመሩ። እነዚህ ወንጀል ፈጻሚዎች 40 የመኪና ባትሪን ኮድ 3A3945 አዲስ አበባ በሆነ ተሽከርካሪ ጭነው ከየካ ክፍለ ከተማ ወረዳ 7 ጀምረው ቂርቆስ ክፍለ ከተማ እስኪደርሱ ድረስ አሽከርካሪው ይከታተላቸው ነበር። ወደ እስጢፋኖስ ሲሄድ ሲከተለው ከዛ ወደ ፉሏ ሲታጠፍ ቤተ መንግስት የሚጠብቁትን መከላከያዎቹን ሳገኛቸው እባካችሁ እርዱኝ እንዲያርገዋል ምናምን ብዬ ስላቸው እነሱ በፈቃደኝነት እሺ ብለው መከተል ጀመሩ። ከዛ በኋላ ጠፉብን። ሲጠፉ ከዛ በኋላ እነሱ ለካኛ እንደዛ አይነት ነገር መጀመሪያ እያወራን እያለ ማለት ነው በመጀመሪያ በፉሉ ዋጋ ነበር ለካ እነሱ ጋር ጠፉት። እነሱ ከዛ በቀጥታ ሄዱ መስለውን ቴድሮስ አደባባይ ጋር ቆመን እነሱ በቃ አጣናቸው ምንም ማድረግ አንችልም እንሂድ ምናምን ብለው እነሱ የኔን እየነገሩኝ እያለ ልክ በድሮ ቄራ አላርሌ በቤተ መንግስት በዛ ጋር ሲመጡ አዩዋቸው ነው መኪናውን ስላየሁት የውና መኪናውን ይሄንን ያዙት ይሄ ነው መኪናው ምናምን ብዬ ስላቸው ያ ፌዴራሉ ገብቶ ውስጥ መሀል መጀመሪያ ቁሙ ብለው ስለምናቸው በመኪና ሊገጡት እሱ ሲሉ እዛ ጋር ጥይት ተኮሱ ምናምንና ከዛ እየለመኗቸው ተከተሏቸው ከዛ በኋላ ጨርቆስ አካባቢ እስከነ ባትሪው እስከነ ምኑ ተያዙ። ንግድ ሱቁን ጥበቃ ከቤቱ እንዳይወጣ በማፈን የቀሩቱ ተጠርጣሪዎች ቤቱን በትልቅ ብረት መቁረጫ መቀስ ተንጠልጣዩን ቁልፍ በመቁረጥ ሌሎች ብረት መፈልቀቂያና መስበሪያ ብረት ተጠቅመው የንግድ ሱቁን ከሰበሩ በኋላ ቀጥታ ከየካ ክፍለ ከተማ ለቀው የቂርቆስ ክፍለ ከተማን አቋርጠው በቤተ መንግስት ሲያልፉ መኪና ተያዘው በቀኝ በኩል የመኪናው ሁለቱም ጎማዎች በቀኝ በኩል ያሉት ፈንድቶ ነው መኪናው ሊቆም የቻለው። በግለሰቡ ጥረት ወንጀል ፈጻሚዎቹ ከነ ኤግዚቢቱ ሊያዙ ቻሉ። የንብረቱ ባለቤት የሆነው ወጣት ምኑር መከም የተያዘው የመኪና ባትሪ የዋጋ ግምቱ ከ300 ሺህ ብር በላይ እንደሆነ ተናግሯል። ሱቁ ጥበቃ አለው ቢያንስ 7 አመቱ ነው ሱቁ እና ያው በዛ ሰዓት እንደሰማሁት
ሰዎቹ መጥቶ ቀጥታ ወደ ዘበኛው ነው ሄዱት ዘበኛውን አፈኖት ነው ከዛ በኋላ ያለው ነገር የጫኑት ማለት ነው በቂርቆስ ክፍለ ከተማ መስል ወንጀል የተፈጸመበት ግለሰብ በባምቢሳ አካባቢ ፖሊስ ጣቢያ ባመለከተው መሰረት ተጠርጣሪዎቹ ንብረቱን የሸጡበትን ቦታ በማሳየታቸው 78 የመኪና ባትሪዎች ተይዘው ንብረቱ የተሰረቀበት ግለሰብም የራሱ የሆነውን መርጦ መውሰዱን የጣቢያው የወንጀል ምርመራ ኃላፊ ምክትል ኢንስፔክተር ተስፋ ያበበ ገልጸዋል። ወንጀሉ የተፈጸመው በ16 02 2015 ከሌሊቱ 9 ሰዓት ነው። የግል ተበዳይ ይሄ ወንጀል ከተፈጸመ በኋላ እኛ ጋር በመምጣት ያመለክታል። ካመለከተ በኋላ ከቴክኒክ ወይም አሻራ ባለሙያ ጋር በመሆን አሻራ አስነስተን የክትትል ሂደታችንን በቀጠልንበት ጊዜ ባገኘነው ኢንፎርሜሽን ሾላ አካባቢ እንደተያዙ እነዚህ ግለሰቦች ደረስንበት የመበርበሪያ ትዕዛዝ እና እንዲሁም የመያዣ ትዕዛዝ በማውጣት ንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ ተብሎ የሚጠራ አካባቢ እዛ ወስደው እንደሸጡት ወደ 78 የሚሆኑ ባትሪዎች ናቸው የተገኙት። ባትሪዎቹ ያው አዳዲስ ባትሪዎችም አሉ እንደዚሁም ቻርጅ በመድረክ ተሰጠው ወይም ደግሞ አሮጌ ተብሎ ተቀመጡ ነበሩ። ነገር ግን በወቅቱ ለምርመራው ስለሚያገለግለን በአጠቃላይ ኤግዚቢቱን ይዘን ወደዚህ ያመጣን ምርመራውን ስራ እየሰራን እንገኛለን ማለት ነው። የካ ክፍለ ከተማ ፖሊስ መምሪያና የአድዋ አካባቢ ፖሊስ ጣቢያ የምርመራ ቡድን በጋራ በመሆን በአምስት ክፍለ ከተሞች ላይ ተመሳሳይ ወንጀል መፈጸማቸውን መረጋገጥ መቻሉን የጉዳዩ መርማሪ ዋና ሳጅን ፍቃዱ ወንዴ ተናግረዋል። በተያዙ ተጠርጣሪዎች ላይ የት እንደፈጸሙ የእምነት ክህደት ቃላቸውን ሰጥተዋል። በዚህ መሰረት በአንድ ወደ አምስት ክፍለ ከተሞች ላይ የተለያየ የወንጀል ድርጊት መፈጸማቸውን አምነዋል። ይህንንም ለየክፍለ ከተሞቹ ወይም ለየፖሊስ ጣቢያዎቹ መረጃ ሰጥተን ለክ የኛ ምርመራ ሲጠናቀቅ አሁን እጃችን ላይ ያሉት ተጠርጣሪዎች ወደዛ እንደሚሄዱ ነው። በንግድ ስራ ላይ የተሰማሩ ግለሰቦች ወንጀል ፈጻሚዎች የተሰረቁ ንብረቶችን በቅናሽ ዋጋ ሲያቀርቡላቸው መግዛት የወንጀል ፈጻሚዎችን ተግባር መደገፍ መሆኑን ያስረዱት ምክትል ኢንስፔክተር ተስፋዬ በሕግ ተጠያቂ ሊያደርግ እንደሚችልም ተናግረዋል። ገዥም ሻጭም በሚሻሻጡበት ጊዜ ሁሉም ሰው ይህንን ነገር በትኩረት ሊያዩ ይገባል። አንደኛ እቃ ስንገዛ ያ እቃ ከየት እንደመጣው የሸጠውስ ማን ነው የሚለውን ነገር የግድ ማወቅ መቻል ይኖርብናል። አለበለዚያ እንግዲህ አሁን ካለው ሁኔታ ጋር ተያይዞ ከተማችን ላይ በርከት ያሉ ወንጀሎች ሲፈጸሙ ይገኛሉ። ስለዚህ ማን ምን እንደሆነ በማናቀው ሁኔታ እቃ ሰላገኛን ብቻ ወይም ደግሞ ረከስ ባለ ዋጋ ሰላገኛን ብቻ ምንገዛ ከሆነ የወንጀል ተጠያቂነት ነው የሚያስከትለው። ይሄን ብቻም ሳይሆን አሁን እኛ ይሄንን ምናልባት ተጠርጣሪውን በመሸሸግ ወንጀል ልንጠይቀው እንችላለን። ነገር ግን የወንጀል ህግ 683 ላይ ህጋዊ የተሰጠውን ፍቃድ ራሱ ለወንጀል መጠቀም የሚል ሊያስጠይቅ ይችላል። ስለዚህ እቃ ስንገዛ ምንገዛው ከማን ነው? ህጋዊ ከሆኑ አካሎች ነው ገዝተን መሸጥን ካለብን መሸጥ ያለብን እንጂ ዝም ብለን መንገድ ላይ ያገኘን ወይም ደግሞ ርካሽ ዋጋ ያገኘን ብለን ምንገዛ ከሆነ የወንጀል ተጠያቂነቱ አይቀርብንም ማለት ነው። ምክንያቱም አለማወቅ ከተጠያቂነትም ስለማያድን ማለት ነው። ብዙ ወንጀሎች የሚፈጸሙት ተሽከርካሪን በመጠቀም በመሆኑ ተሽከርካሪ የሚያከራዩ ግለሰቦችም ሆነ ድርጅቶች ለማንና ለምን እንደሚያከራዩ ማወቅ እንዳለባቸው ተጠቁሟል። ባደረግነው የምርመራ ማስፋት ወደ 8 የሚሆኑ ሆነው ነው ወንጀሉን የፈጸሙት። ይሄ ማለት ተደራጅተው ነው ማለት ነው። መኪናም ሁሉ ተከራይተው ነው። ስለዚህ በተለይ እነዚህ የመኪና አከራይ የሚባሉት ድርጅቶች ሲያከራዩ የሚያከራዩት ለማን ነው የሚለውንም ማወቅ መቻል አለባቸው። እንደው ዝም ብሎ ገንዘብ ስላስገኘ ብቻ ለማንም የምንሰጥ ከሆነ አስቸጋሪ ነው የሚሆነው። ለማን ነው የምናከራየው የሚለውን በደንብ መታወቂያ ያለው ቋሚ አድራሻ ያለው ኢንኬዝ ነገ የሆነ ነገር እንኳን ቢፈጠር ይሄንን ሰውዬ የት ነው ማገኘው የሚለውን ነው። ይሄ በነገራችን ላይ ከወንጀልም ብቻም ታይዞ ሳይሆን ለራሳቸው የመኪና ደህንነት ነው። ይዘውስ በዛ ቢሄዱ ምንድነው መያዣው ከየት ነው የሚያገኙ? ስለዚህ
እንዲህ አይነት ነገር ቢፈጠር መኪናዬን አከራይቼ ነበር ይዞብኝ ጠፋሚል አቤቱታ ወደኛ ሊመጣ ነው። ይሄ ከመሆኑ በፊት ግን ሁሉም የየራሱን ድርሻ የሚወጣ ከሆነ ወንጀልን የመቀነስና የመክታት ሁኔታዎች ይኖራሉ ማለት ነው። ባልተያዙ ተጠርጣሪዎች የሚደረገው ክትትልና እጅ ከፈንጅ በተያዙት ላይም ምርመራው ተጠናቆ ክስ እንዲመሰረት ለአቃቤ ሕግ መቅረቡን ዋና ሳጅን ፍቃዱ ተናግረዋል። በከተማችን የሚፈጸሙ ወንጀሎችን አስቀድሞ ለመከላከል ያንዳንዱ ህብረተሰብ የድርሻውን ሊወጣ ይገባል። ሹፌሩ ተከታትሎልኝ እሱ ነው ቀይን ያተረፈልኝና ለፖሊስ ጥቆማ ሰጥቶልኝ እሱ ነው ያሳያዘልኝ። ህብረተሰቡ እንደ ላዳው ሹፌር መተባበር ነውና ስላለው ነገር ያው አይቶ እንደ አለማለፍ ነው። ፖሊስ ብቻውን ወንጀል መከራከል ስለማይችል ህብረተሰባችንም የወንጀል ተግባር ሲፈጸም እያየ አንዳንዱ እንዳላየ ያልፋል። በዚህ ወንጀል ላይ ግን በዚህ ምርመራ መዝገብ ላይ አንድ ምስክራችን ይበል የሚያሰኝ ብርቱ ክትትል አድርጎ ከዚህ ከኛ ክልል ተነስተው ከቂርቆስ ከየካ ክፍለ ከተማ ወረዳ 7 ክልል ተነስተው በላዳ ተከታትሎ እነዚህን ተጠርጣሪዎች ከነ ኤግዚቢቱ ሊያስይዝ ይችላልና ሊመሰገን የሚገባው ተግባር ነው ለምለው። ከለቃው እንኳን ባታስቢ ለሰው ልጅ ብታስቢ ራሱ ትልቅ ነገር ነው። የሰው ልጅ ነው፣ ያ ልጅ ተቀጥሮ ነው። የሆነ ነገር ቢጠፋ እንኳን ቢያንስ ማለት ነው ያው ዘበኛው ነው ጉዱ የሚፈለው። ለዛ ብዬ ነው ይህን ነገር ያደረኩት። እሱን አግተው እሱን ሲደበድቡ እሱ ሲጮህ ነው እኔ ራሴ አሳዝኖኝ ያንን ሁሉ ድርጊት ያደረግኩት እንጂ እሱ እያለቀሰ እየደበደቡት ምን እያደረጉት ከዛ እንደውም ይህን የሆነ የወደቀ ስለወደቀ የሆነ ነገር ያደረጉት መስሎ የሚፈጸሙ ወንጀሎች በዚህ ወንጀል ዙሪያ ላይ ያው ህብረተሰቡን ተሳትፎ በጣም የተሻለ ነበር ነው። ምክንያቱም በህብረተሰቡ ጥቆማ ተነስተን ነው ምርመራው ከመስፋቱን በፊት እዛ አካባቢ እንደዚህ አይነት ተመሳሳይ ወንጀል ተፈጸመ የሚል ኢንፎርሜሽን ስለደረሰን፣ ስለዚህ ወንጀልን በጋራ ሆነን መከላከል ይኖርብናል። በቂርቆስ ክፍለ ከተማ ከተያዙት ባትሪዎች ውስጥ ጥቂቶቹ ብቻ ባለንብረቱ የታወቀ ሲሆን የተሽከርካሪ ባትሪ የተሰረቀባቸው ባለንብረቶች በአምቢስ አካባቢ ፖሊስ ጣቢያ ቀርባችሁ እንድትወስዱ ሲሉ ኃላፊው ተናግረዋል። ወደ 78 የሚሆኑ ባትሪዎች ናቸው የተያዙት። እንዳጠቃላይ የግል ተበዳይ ወደ 3 የሚሆነው መርጧሉ። ሌላው እንግዲህ የማን እንደሆነ ገና አልታወቀም ማለት ነው። ሌላም ቦታ እንደዚህ አይነት ጊዜ ተፈጸመባችሁ ሊኖሩ ይችላሉ ብለን እናስባለን። ስለዚህ ምናልባት ይሄንን የሚከታተሉ ከሆነ ቂርቆስ ክፍለ ከተማ በአምቢስ ፖሊስ ጣቢያ ላይ እነዚህ ንብረቶች ይገኛሉ። ስለዚህ የጠፋባቸው የተሰረቀባቸው ሰዎች ካሉ እኛ ጋር በመምጣት በማንኛውም ሰዓት መምረጥ እንደሚችሉና የምርመራ ሂደቱን በዛ ሂደት የምናስኬድ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። ሰላምና ጸጥታን በአስተማማኝ ሁኔታ ለማረጋገጥና የንብረት ደህንነትን ለማስጠበቅ ሰፊው የህብረተሰብ ክፍል ከጸጥታ አካላት ጋር በቅንጅት መስራት ይጠበቅበታል።